Ethiopic Calling. Salam ndamnula chual admacho chachin Ethiopic Calling. Yes, I know maznanya amist program achin. Tajam rual ska mishit and saat drasna mungoyo. Kanyagar koyu bzunagaro chizanal ba maznanya amist lay. Yonas agusna. Brani nuk siyala. አስፈላጊ ነው ጋፑ በመሃል የነበረው አሰብኩበትና ምን ማርግ አስቀድሜ ልጥራው ብዬ ነበር በኋላ ሳስበው ምንም ማርግ አስፈላጊ አይደለም አዎ ማርጉ አይደለም ቁም ነገሩ ነው ከሰራህ በኋላ ማርጉን ብታገኝ ጥሩ ነው አዎ እኔም ብዙም በማርግ እንኳን ማመን አይደለም አዎ ነብዬ ነው እኔም አዎ በቂ ነው ብርሃኔ ንጉሴ የሚለው እሺ አንተ ግን በቃ ማርግ ሁሌ ይመጣብሃል ጫውት ባል ይሄ ማርግ የሚለው ከጉዳይ ይልቅ አዎ ማርጉ ላይ ነው ማርጉ ላይ እንዲያውም ትዝለኛል በዛ ፊልም ላይ ካሳ አደርግ ተራው ተደራርገ ነበር አረ ትንሽ ጨመራ አረ አለም ከዛ ተጨቀጨቀ 10 ለቃ ስታርግ አረ ትንሽ ጨመራ አርግበት ምንያስ 50 ለቃ አርገኝ ብለ ብዙ ጨቀጨቁ የነበረው በካራክተር ሳይሆን ገጸ ባህሪው ውስጥ እንዴት ነው የምገባው እንዴት ነው የምወጣው ሳይሆን የማረው ጉዳይ ነበር አዎ እሺ እንግዲህ ከሰራ ያው ታገኛለህ እሺ ጥሩ ለማንኛውም በመዝናኛ አምስት ዛሬ 33 ነገሮች ይዘናል መጀመሪያ ግን አማሙቃለን የመጀመሪያውን ሰዓት አዎ ከዛ በኋላ ያዝናቸው ነገሮች ምንድናቸው የሚሉትን ርዕሶቹን እናስተዋውቅና ንግባበታ ያው የፍቅር ክትባቱ አለ የፍቅር ክትባቱ እንዳለ ሆኖ ደግሞ አምስት ዝነኛ ሰዎችን እናያለን እሺ ያ ክትባቱ ርዕስ ምን ድረስ አለ የክትባቱ ርዕስ ምን መሰለ ሳይንስ እና ፍቅር ነው ብዙ ጊዜ ምን ላይ ነው ክትባቶች የምንሰጠው ሴቶች እንዴት መሆን አለባቸው ወንዶች ምን መሆን አለባቸው ምን ማድረግ አለባቸው የሚለው ነው ስለዚህ ወንዶች እነዚህ ባህሪያት ካሏቸው ምንም ነገር ሳይዋወሩም ሴቶችን የመማረክ ችሎታ ይኖራቸዋል ስለዚህ ምንም ነገር ሳታወራ ምንም ነገር ሳታደርክ በባህሪህ ብቻ ሴቶችን እንዴት መማረክ ትችላለህ ሳይንስ የደገፋቸው ናቸው እነዚህ ባህሪያት ካሉ ሴቶች ይማልሉላል ይመጡላል ጥሩ ነው በጣም በጣም ጥሩ ነገር ነው ለሁሉም ይሆናል አዎ አንድ ነገር ግን አሁን ዛሬ አጣህ አንተ ምን ነው በኋላ ጾማል አሁን ሳይ ከነዚህ ከተባሉት ነገሮች አንዱ የለህም ስንት ናቸው ያው እንደ ሰዓቱ ሁኔታ ነው ቢያንስ 5 ግን መቅረብ ይችላል ስለዚህ ከአምስቱ ሁለት ሶስቱ ካለህ በቂ ነው ለማማለ አዎ አንዳንዱን እንዲያውም አንዱን ካለህ በቂ ሊሆን ይችላል ስለዚህ ችግር የለም ባይኖርም በሌሎቹ ይካካሳል አዎ አይዞህ አደንግጥ ሌሎች ሊኖሩ ይችላሉ እሺ በሳይንስ የተረጋገጡ ናቸው ወንዶች ምንም ነገር ማድረግ ሳይጠበቅባቸው በሚያደርጓቸው ባህሪያት እና ተግባራት ሴቶችን መማረክ የሚችሉባቸው ናቸው እነዚህ ምንም ማውራት እንደዚህ ለማሳመን መሞከር የመሳሰለው ነገር አይጠበቅም ምንም መሰባበር አይጠበቅብን በቃ እነዚህ አይነት ባህሪ ካለ ወይ ምን ልምድ ካለ ሴቶች በራሳቸው ይሰባቸዋል ይተለተሉ ይመጡላል አንተ ሳትሰባብር ነሱን ትሰብራለህ ለዚህ ነው እንትራ ልባቸውን ትሰብርበታል እሺ በጣም ጥሩ መዝናኛ አምስት IQ Ethiopia Live Drama ቶፋንቶ በራራ Top 5 Moment of Truth Entertainment Infotainment Cocktail Epicaling Summit Strike Hashtag Ethiopia የሙዚቃ ማራቶን የፍቅር ክሊኒክ ኢትዮጵያ ተመልሰናል አድማጮቻችን የክትባቱ ሁለተኛው ክፍል ደሞ አሁን ይቀርባል ዶክተር ብርሃኔ አዎ የቀድም የሰጠው ክትባት አንዳንዶቹ ትንሽ ቅሬታ አለባቸው ከባድ ክትባት ነውና ምግብ በልታችሁ ነው አይባሉም ወይ በባዶ ሆዳችን እንደዚህ አይነት ክትባት ምንድነው እና አጥወለወላቸው አዎ አጥወለወላኝ ወደቀን ያሉም አሉ ስለዚህ እንግዲህ ቦምቦሊ ነው ወደቀን መምጣት ሳይኖርበት አይቀር አዎ በርግጥ ሁሌ ከክትባት በፊት እንላለን አዎ በልታችሁ ነው
አዎ ደሞ የፍቅር እንደ ሌላው ህመም አይደለም ደሞ ሁሉም ነገር ስለዚህ ነው በነጻ አቅርበን እንዴት እንችላለን ጎበስ አዎ እቺን እንኳን ከራሳችሁ ትነም መግቡንም እሺ ስለዚህ ወደ ሁለተኛው ክትባት سنአልፍ አዎ ወንዶች በሚኖራቸው ባህሪ ችሎታ ሴቶችን በቀላሉ ማማረክ የሚችሉባቸው ነገሮች ናቸው እነዚህ ደግሞ በሳይንስ የተረጋገጡ ናቸው University of New South Wales Cornell University የመሳሰሉ ሌሎች ያረጋገጡት ነው አዎ University of Southampton እንደዚህ ያረጋገጧቸው ናቸው በተለያዩ ጥናቶች ማለት ነው እሺ ስለዚህ አንደኛውን መሰለ ጺም ነው እንዴት ጥሩ ጥያቄ ነው አሁን ዛሬ መላጨት አልነበረም ጺም ተበልቻለሁ ጺም ይሄ ሙሉ ጺም አላር ያላቸው ወንዶች ሴቶችን በቀላሉ ይማርካሉ ተብሏል ያው ጥናቶች በሚገርም ሁኔታ ይደበላልቃሉ ይለያያሉ አዎ አሁን ደግሞ በቅርቡ እንግዲህ የተደረገው ጥናት ሳይንስ አረጋግጦት ያለው ጺም ሴቶችን የሚማርክ ነገር ነው ግን ደግሞ የጺም መላጫ ያላቸው ይሄ ጺም የሼቨር ካምፓኒ ነጅሌት ምናምን ደግሞ ስፖንሰር ሲያረጉት ደግሞ የሚማርከው መላጫት ነው ይሏል አዎ ልክ ነው እንደዚህ ነገሮች አሉ ግን ምንድነው የተባለው አሁን ይሄ ጺም ምን አይነት ጺም ነው ተብሏል የ10 ቀን ደግሞ ቢሆን ተብሏል 10 ቀን በጣም ያድጋላ የ10 ቀን አዎ በቀሷ ነች አሁን ጥናቷ የተለያዩ ወንዶች ላይ ጥናት ተደረገ ሴቶችን የተኛው ነው የማርካቸው 10 ቀን አካባቢ ያለው ጺም ዛሬ አንድ ነው አዎ ስለዚህ እንግዲህ ከ10 ቀን በኋላ እንግዲህ በቤቱ አጠገብ ማለፍ ነው እሺ ሁለተኛው ይሄ ደግሞ መጣጥም በተመለከተ ነው እራት ስትበላ እንግዲህ ከመማረክ ለተማረካት ከምትፈልግ ሴት ጋር እራት ስትበላ ማረክኳት ብለህ ዋይን ልታዝ ትችላለህ ሰት ነው ተብሏል ዋይን ምንም ሴቶችን አይማርክም ከዋይን ይልቅ ቢራ ማራኪ ሆኖ ተገኝቷል ምግብ ደግሞ በጣም በቀራቀቃለው ብለ ሰላጣ ልትል ትችላለህ ተበልታል ሰላጣ ከበላ ያ ጤናዬን በጣም መጠብቃለሁ እንደዚህ አይነት ነገር ቬጀተሪያን ምንም ማራኪ አይደለም ተብሏል ቬጀተሪያን የሆነ ነገር አሁን እኮ ምንም ስጋ አልበላም ቬጀተሪያን ነኝ ምናምን ይያልክ ላካብድ ካልክ ትቀላለ ምንም አትማርክም ስለዚህ ጥብሱ ይምጣ ነው አዎ ስለዚህ በጠግብ እንኳን ሰላጣ ከመትበላ በጣም ብዙ ነው የበላሁት ምናምን ብለ ብታልፎ ይሻላል ነው ጣናቶ የሚለው እና ሴቶች ስጋ የሚበላ የበለጠ ይማርካቸዋል ከቅጠላ ቅጠል ፍየላል ወድብ ልትለይ ነው አይ የታንዳታ ነገሮች ናቸው እሺ አይ ይሄ እውነተኛው ነገር ነው እንግዲህ በሚናገሩትና በነገራችን ላይ የሚናገሩትና የሚሰማቸው ይለያያል ሴቶች ነው እንደዛ ነው አዎ እንደዛ ነው እሺ ሌላኛው ደግሞ የቤት ስራ አሁን አንዳንድ ወንዶች ቤት ውስጥ አንዳንድ ስራ መስራት በቃ ምን የሴት አይነት አድርገ የማየት ነገር አለ እና ከይቅርታ ጋር ምን እኮ እሱ ሴታ ሴት ነው የሚባልም ነገር ይለጠፋል አይደል የቤት ስራ የሚሰራ ወንድ ግን የቤት ስራ የሚሰራ ወንድ ማራኪ ነው ተብሏል በጥናቱ ሴቶችን የሚያግዝ ቤት ውስጥ ወንድ ከማያግዝ የበለጠ አዎ ይማርካቸዋል ያው ቦነስም አለ ተብሏል ቤት ውስጥ ጉድጉድ የሚል ወንድ እዛ ብቻ አይደለም ተቆ አዎ ቦነስም ያገኛል ከፍቅረኛው ከሚስቱ ማለት ነው ያው ይሄ ማሳቅ ብዙ ጊዜ ተባለ ነው ስለዚህ እሱን ዘለዋለሁ አዎ በጣም ጨዋታዋቂነት ጨዋታዋቂ መሆን እንደው ቁጥር 1 ነው እኮ አዎ ጨዋታ ዝጋታም ስትሆን ነው አዎ የምትበላው ጨዋታ መዋቅ በጣም ጥቅም አለው አዎ ሌላ ደግሞ አሁን ምናልባት ከጺሙ ጋር የተገናኘ ሊሆን ይችላል አሁን ብዙ ጊዜ ፊታችንን ውልውል ብለን ተላጭተን ተቀብተን ምናምን ልንሄድ እንችላለን ቀጠሮ ሲኖረን ከሱ ይልቅ ግን ሴቶች የማርካቸው እንዲያውም ምንድነው በደንብ ይሄ ቅርጽ የወጣለት ነገር ሳይሆን ዝርክርክ ሲል አይ እንዲያውም ፊቴ ላይ ጣባሳ ቢኖር የበለጠ የማርካቸው ሌላ ተሳውስም ይሄ እንዲያውም እኮ በጣም አነጋጋሪ ነበር ጥናቱ ይፋ የተደረገ ጊዜ ምን አይነት ጣባሳ በቃ የሆነ ማንኛውም አይነት ጣባሳ ቢኖርበት ከየቶሎ ወለፊት ከመሆን ይልቅ
በቃ የሆነ ታሪክ አለው ምንድነው ይሄ ምን አርጎ ነው እንደዚህ ሆነው ያው አድቨንቸር ሲሆነ ወንድ ይወዳሉ ነው ዋናው ነገሩ ስለዚህ ያው ተደባደብ አይደለም አሰንም ጥራሳም ይኖርህ አይደለም ግን ለጠቅላላው ቀጥ ነው አዎ ሁሉም ሊኖርህ ይገባ ያው ካለች አለች ከሌለች እቺን ተተ ሌሎች ነገር ላይ መስራት ነው ሌላ ደግሞ ሴቶች ድንበር ጠባቂ ይወዳሉ ወታደር አዎ ይሄ ዩኒፎርም የሚለብሱ የፖሊስም የወታደርም ይማርካቸዋል ስለዚህ ያው ከአርበኝነት ጋር ከሀገር ፍቅር ጋር የተገናኘ ነገር ነው እና ቢያንስ የሆነ በቃ አገልግሎት ብትሰጥ አይ ጠባቂ ነው በቃ የሆነ ይከላከል ጀግንነት ጀግናን የሚል ስሜት ውስጣቸው ላይ ያድራል ደስ ይላቸዋል አዎ በጣም ይማርካቸዋል ስለዚህ የውትድርና አገልግሎት መስጠትም የሰጠም ከሆነም ማራኪ ነው ማለት ነው ሌላ የመጨረሻው ሴቶችን የማረካቸው ነገር የሙዚቃ መሳሪያ መጫወት መቻልን ነው የሙዚቃ ማንኛውም የሙዚቃ መሳሪያ የሚጫወት ወንድ በቀላሉ ይማረካቸዋል አዎ ባትጫወት እንኳን ጊታር ዝም ብለህ ይዘህ ጎምለል ብትል አዎ ከምንም ጊታር ካልያዘው ወንድ የበለጠ ማራኪ ትሆናለ አዎ ይሄ በተግባርም አይቻለሁ አንድ ጓደኛችን ጋር አዎ ተሸክሞት ይዞራል ግን አይ እሱ ይጫወታል በተለይ እንደዚህ ቤቱ ግብጃ ተደርጎ በቃ ተጫወትልን እንለዋለንና አዎ ደሞ በጣም ከፋ የከፋቱ ነገር ሁሉ ነው የሚችለው እና እዛ ያለው በሙሉ ይደመሰሳል ሌሎችን ወንዶች ማለት እና ሴቶቹ ይበልጥ እሱ ላይ ትኩረት ሲያደርጉ ይታያል አዎ ኪቦርድ የሚጫወታል ጊታርም ይችላል ማሲንቆም ክራርም ይችላል እንት ሁሉ ማጥፋት ነው ከዚህ ምድር ላንተ ነው እኔ ችግር የለም እኔ ዋሽንታይ ቀረው ሁሉም ነው የሚጫወተውና ይዘፍናልም እና በጣም አደገኛ ነው እህ እንደምንም ተራባርበን ስኮላርሺፕም ቢሆን ፈልገን ከሀገር ማስወጣት ነው ደስ የሚለው አሁን ያልከው ነው ሆኖ ስኮላርሺፕ አግኝተው ነው የለም ጎሽ አሁን ትንሽ አይቀናቀኑ አዎ አይ ጥሩ ነው ስለዚህ የሙዚቃ መሳሪያ መጫወት እንግዲህ ያው እንጀምራለን እኔኮ ክራር ጀምሬ ነበር ግን አልሆነም ክራር መጫወት ያው ከዚህ በኋላ ያስፈልገኝም ለተዋለ ደሞ አሁን አስፈላጊ ነው እንጂ ሁሌም እኮ ማራኪነቱ አስፈላጊ ነው አዎ እውነት ነው እሺ ልትራገፍም እኮ ትችላለህ አማራኪ ካለው በቃ አንድ ይጨርሻል ብሎ ቁጭ አይባልም ሁሌ ራስን ማራኪ ማድረግ ያስፈልግ እነዚህ ነገሮች እንደው ግንኙነት ላሉም በጣም ይሆናል በጣም ስለዚህ ያው ሲጠቃለል አግብቻለሁ ወይ አግኝቻለሁ ብለ እጽምህንም መላጨት የለብህም አታየኝም እንዴ አሰራጨው እጅብ ያለው ኢትዮጵያ ታዲያ ወድጄ ነው አዎ እሺ ሳቅ ጨዋታውም ቢኖር ጥሩ ነው አዎ የግድ ነው አዎ ሌሎችም እሺ ስለዚህ ክትባታችንን ጨርሰናል ፕሮግራማችንም አንድ ሙዚቃ እድሜ ነው መስለኛለሁ አዎ ሙዚቃ ሰምተን በዚሁን ሊያያለን ነገ በአውሮፕላን ማረፊያችን እንገናኘው እንበራለን ነገ ወደ ተለያዩ ቦታዎች ልዩ የበዓል በረራ ነው ዝም ብዬ እሺ የበዓል ማግስት የዳግማዊ ትንሣኤ ማግስት ልዩ በረራ የቴት ነው እንግዲህ ነገ እናውቃለን ስለዚህ ነገ እዛው 10 ሰዓት ላይ እንገናኝ የዛሚ ዝግጅቶች እስከ እኩለ ሌሊት ድረስ ይቀጥላሉ መልካም ምሽት መዝናኛ አምስት IQ Ethiopia Live Drama Tonto Fanto Barara Top 5 Moment of Truth Edutainment Infotainment Cocktail Typicaling Summit Strike Hashtag Ethiopia የሙዚቃ ማራቶን Exactly የፍቅር ክሊኒክ Ethiopicaling ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር